ሰላም እንዴት ናችሁ? እንዴት አድርገን የስልካችንን imei እንደሚሰራና እንደማይሰራ ኦር ኢትዮ ኔትወርክ ላይ እንደሚሰራና እንደማይሰራ ኔትወርክ ሲያስቸግረን ቼክ እንዴት እንደምናደርግ አሁን አብረን እናያለን። አብራችሁን ቆዩ። ቀጥታ ወደ መደወያው እንገባና *868 *1 እናደርግና imeiችንን ቁጥር እናስገባለን ማለት ነው። እና 15 ቁጥር ብዛት መኖር አለበት ማለት ነው። እና ቁጥሩ 15 ነው ብዛት መሆን ያለበት። ከዛ መሰላል እናደርግና እንደውለዋለን። ልክ እንደምታዩት ወደ ደንበኛ ስልክ ቀፎ ኢትዮ ኔትወርክ ላይ እንዲሰራ አልተፈቀደም ይለናል። አብራችን ስለሆናችሁ አመሰግናለሁ። ባይ